ሰላም ጠነስጥልን ውድ የቻናላችን ቤተሰቦች፣ ዛሬ እጅግ በጣም ከፊልሙ መንደር የተሰማው ዜና እጅግ በእርግጥ በጣም የሚያሳዝን ነው። ከ60 በላይ ፊልሞችን በመስራት የሚታወቀው ባቡጂ በኢትዮጵያ ፊልም ኢንዱስትሪ በርካታ ፊልሞችን እንግዲህ በመስራት ነው የሚታወቀው። ተዋናይ ጌታቸው እጅጉ ነው እንግዲህ በቅጽል ስሙ ባቡጂ ነው የሚባለው። ይህ ተዋናይ በትናንት ምሽት ከዚህ ዓለም በሞት እንደተለየ ነው የወጡ መረጃዎች የሚያመላክቱት። ባቡጂ የሞተው በችግር ምክንያት እንደሆነ እየተነገረ ሲሆን የሚበላ የሚላስ የሚቀመስ አልነበረውም። እንዲሁም በገባበት የመጠጥ ሱስ ምክንያት በህመም ሲሰቃይ እንደ አንድም አካል እንዴት ነህ ብሎ የጠየቀው አልነበረም። በሕክምና ቦታም ሰው አልነበረም። እንግዲህ ለመላው ቤተሰቦችና ለአድናቂዎቹ መጽናናትን ይስጥልን እያልኩኝ እንግዲህ በዚህ ዙሪያ ላይ አንድ ዩቱብ ላይ የተዘጋጀ ዝግጅት አለ። እሱን እንድትከታተሉ በአክብሮት በመጠየቅ ነው። በትንሹ ከ3 እስከ 15 ዓመታት ሊታሰሩ እንደሚችሉ ነው የሚወጡ መረጃዎች የሚያሳዩት። ከኔ ጋር ቆይታ ሳበላይ የአማርኛ ፊልሞች ላይ ተውነዋል። በበርካቶች ዘንድ እጅግ ተወዳጅ ነው። ግለሰቡ ወጣት ከመሆኑ ባለፈም የአዝናኝ ገጸ ባህሪያትን ተላብሶም ህብረተሰቡን ሲያዝናናም ቆይተዋል። በበርካታ ፊልሞች ላይም እንደ ማጣፈጫ ነው ይሉለታል። ይህ ግለሰብ የተለያዩ መጽሐፎችን እንደጻፈም ይነገርለታል። በኢትዮጵያ የፊልም ኢንዱስትሪ በርካታ ፊልሞችን በመስራት የሚታወቀው ባቡጂ ወይ ተዋናይ ጌታቸው እጅጉ ትላንትና ምሽት ነው ከዚህ ዓለም በሞት የተለየው። ባቡጂ የሞተው በችግር ምክንያት እንደሆነ እየተነገረ ይገኛል። የሚበላ የሚላስና የሚቀመስ እንዳልነበረው ሲነገር፣ በተለይም የገባበት የመጠጥ ሱስ ለህይወቱ ማለፍ ዋነኛ ምክንያት እንደሆነ መረጃዎች ያሳያሉ። ግለሰቡ ከመጠጥ ጋር ልዩ ፍቅር ያለው ሲሆን በዚህ ሱሱ ምክንያት በርካታ ጉዳቶች እንደደረሱበትም ይታወቃል። ይህ ግለሰብ ከመጠጥ ሱሱ ጋር ተያይዞም የበርካታ ህመሞች እንዳሉበትና ሲሰቃይ እንደነበረም መረጃዎች ያሳያሉ። በተለይም ከሰዎች ተገሎ ጠያቂና ወዳጅ እንዳልነበረው ሲነገር፣ በህክምና ቦታውም ብቻውን እንደነበረም ተጠቅሷል። ታዲያ ባቡጂ ትናንትና ምሽት ከዚህ ዓለም በሞት የተለየ ሲሆን ወዳጆቹ፣ አድናቂዎቹ፣ ቤተሰቦቹ ሀዘናቸውን እየገለጹ ይገኛሉ። አማርኛ ፊልሞች ላይም ተውነዋል። ጸሐፊ ተውኔት፣ ደራሲና ጋዜጠኛ ውድነህ ክፍሌ ስለ ጌታቸው እጅጉ እንደዚህ ጽፈዋል። ለመጀመሪያ ጊዜ የሰራበትን ፊልም ሊያስመርቅ ነበረም። እናም አባቱን ፊልሜን ካላየህ ይልና ይጨቀጭቃቸዋል። አባት ስራቸው የማያወላዳ ቢሆንም ልጃቸው የፎከረበትን ስራ ሊመለከቱ ሰው ተክተው ፊልሙ ወደሚመረቅበት ስፍራ አመሩ። ፊልሙ ጀመረ፣ ጀምሮም አለቀም። አባት ግራ ተጋቡ። ባቡጂ የለበትም። ወደ ልጃቸው ዞረው እሰራበታለሁ አላልክም ወይ? የት አለ ብለውም ጠየቁት። ባቡጂም አባዬ የሆነ ቦታ ላይ ሁለቴ ያሳልኩት እኔ ነኝ ሲል ይመልስላቸዋል። አባት በንዴት ትክን ይላሉ። እሱን ለማየት ነውና ሰው ተክተው ምርቃቱ ቦታ የተገኙት። ከመበሳጨታቸው የተነሳ ከምርቃቱ ስፍራ እስከ ሰፈራቸው ሳያናግሩት ቤት ደርሰዋል። ባቡጂ ከዛ በኋላ ከ60 በላይ የአማርኛ ፊልሞች ላይ ሰርቸዋል። በብዕር ስም ቢሆንም የጻፋቸው መጽሐፍቶች በርካቶች ናቸው። ድንቅ የኮሜዲ ትወና ብቃት እንዳለውም በርካቶች ይመሰክሩለታል። ይህ ግለሰብ በተለይም በኮሜዲ ዘውግ ባላቸው ፊልሞች ላይ በስፋት የተሳተፈ ሲሆን ብዙዎችን የሚያዝናናና በበርካቶች ዘንድ ተወዳጅ ሲሆን በቅጽል ስሙ ባቡጂ የሚለውንም ስያሜ ከሰራበት ፊልም ላይ የተወሰደ ነው። ውድ የጉራማይሌ አዎ እንግዲህ እንደሰማችሁት ነው። እጅግ በጣም የሚያሳዝነው የባቡጂ ሞት። ባቡጂ እጅግ በጣም በተለይ ከ90ዎቹ ጀምሮ በጣም በርካታ ፊልሞች ላይ እየገባ በተለይም በፊቸሪንግ እየገባ በሚያሳያቸው አክሽንና እንዲሁም በሚያስተላልፈው መልእክት እጅግ በጣም ብዙዎቻችን ያው ተዝናንተናል፣ ብዙዎቻችን ቁም ነገር ጨብጠናል። ይህ አርቲስት እንግዲህ የሞተው በከባድ ሱስ እንደሆነ ነው እየተገለጸ የሚገኘው። በእርግጥም በሱሱ ምክንያት ለተለያዩ በሽታዎች ተጋልጧል። ይህን እንግዲህ በቅርቡ በዮናታን አክሊሉ ጋር ቀርቦ ራሱን በተለይም በኢትዮጵያ ታዋቂ እግር ኳስ ተጫዋች እየነበሩ
በረከት አድሶን ታስታውሱታላችሁ። በረከት አድሶም እንግዲህ ከባድ ሱስ ራሱ ሰውነቱ ደቆ ሁሉም ነገር አካላቶቹ በሙሉ ከራቁበት በኋላ ነገር ግን በመጨረሻ እስትንፋሱ ራሱን በማስመለጥ በመልካም ወጣት እንግዲህ ትምህርቶችን ተምሮ ራሱና ህይወቱን ሊያተርፍ ከእግዚአብሔር ጋር ሆኖ ራሱን ሊያተርፍ እየቻለ ችሏልና አሁን ላይ እንግዲህ በርካታ ወጣቶች በማወቅም ባለማወቅም በተለያዩ ሱሶች ተጠምደው ይገኛሉ። ይህ ነገር ደግሞ ሄዶ ሄዶ መጨረሻ ላይ አጉል ሞት እንዲሁም ከማህበረሰቡ ወደ መገለልና እንዲሁም ደግሞ ለተለያዩ ማህበራዊና ኢኮኖሚያዊ ቀውሶችም ጭምር ከመዳረግ ባሻገር ህይወትም ጭምር ማሳጣት የሚችል መሆኑን በመገንዘብ እንግዲህ በመጠጥ ሱስ ያላችሁ እንዲሁም በተለያየ ሱስ ውስጥ የምትገኙ ራሳችሁን መግዛት ያቃታችሁ ራሳችሁን መግዛት እንድትችሉና ራሳችሁን እኔ ማን ነኝ፣ ወዴት ነው የሚሄደው ጉዞዬ፣ ወዴት ነው አካሄዴ፣ ወዴት ነው አካሄዴ በህይወቴ ላይ በኑሮዬ ላይ በቤተሰቤ ላይ እንዲሁም በሀገሬ ላይ የሚያስከትለው ተጽዕኖ የሚያስከትለው አሉታዊ ጫና ምንድን ነው የሚለውን ማሰብ ያስፈልጋል። እና አስቀድሞ እንግዲህ ይህን ካደረግን እነሆ የትኛውም ችግሮችም የትኛው ነገሮችን ማቋቋም እንችላለን። ኤኒዌይስ ግን ባቡጂ በተለይ በዚህ ምክንያት ከማህበረሰቡ እንዲሁም ደግሞ ከቤተሰቡ ከጓደኞቹ መጨረሻ ላይ ጠያቂ አቶ እንግዲህ በማንም ህክምና ላይ እያለ ህክምና ቦታ በሄደበት እንግዲህ ማንም በጠያቂ በሌለበት ብቻውን ሆኖ ነው እንግዲህ ህይወቱ ሊያልፍ የቻለው። ከዚሁ በመማር እንግዲህ ራሳችሁን በተለይም በሱስ ውስጥ ያላችሁ ራሳችሁን በተቻለ መጠን ከሱስ እንድታርቁ የዚሁ የቻናል የዚሁ የዕለቱ መልእክት ነውና እነሆ ለቻናሌ አዲስ የሆናችሁ ቻናሌን ሳብስክራይብ እንድታደርጉና እንዲሁም ደግሞ ለባቡጂ ሞት የተሰማኝ ጣልቃ ሐዘንን እየገለጽኩኝ ለወላጅ እንዲሁም ደግሞ ለቤተሰቦቹ በመላው ለፊልም አድናቂያቸው ወይ ደግሞ ለአድናቂዎቹ መጽናናትን እየተመኘውን የሰዓቱን ፕሮግራምን በዚሁ አበቃለሁ። ሱስ ይብቃን፣ ወደ ከሱስ ወደ ኢየሱስ እንዲሁም ደግሞ ራሳችን መግዛት የምንችልበትን ምንስ እንፍጠር ለማለት ወዳለሁ። መልካም ቆይታ።